የጠቢቡ ሰለሞን የኃይሉ ምንጭ የነበረውና ታላላቆቹ የቀደሙት የኢትዮጵያ ነገስታት እንዲሁም አንዳንድ ሊቃነ ጳጳሳት ይጠቀሙበት የነበረው ቀለበት ሚስጥር ምን እንደሆነ ለመረዳት ዓለም ላይ ያሉ ብዙ የጥንት መዛግብቶች እየታሰሱ ይገኛሉ። በዚሁ ኃያል ቀለበት ከሰው ተፈጥሮ በላይ የሆኑ የጥበብና የንቃተ ህሊና ስፋትን ያላብሳል። ይህ መለኮታዊ ኃይል የተጎናጸፈ ቀለበት ለሶሎሞን የማስተዋል፣ በጥበብ የመምራት፣ ከእንስሳ ጋር ሳይቀር የመግባባት፣ የመነጋገር ጥበብን ያጎናጸፈው ነው። ከዚህም የተነሳ በክታብ ባሸንክታብ እንዲሁም በምልክት የቀለበቱ ቅርጽና ይዘት ይሰፍር ነበር። ይህ ቀለበት የተሰራው በአንድ ገጹ ከነሐስ በሌላ ገጹ ደግሞ ከብረት ሲሆን በሁለቱም የቀለበት ገጾች ላይ ህብኡ ስሞች ወይም በአንደኛው ስመ አምልኮች ወይም አስማት ይሉታል ይዟል። ይህ ኃይል ያለው ቀለበት ለሰለሞን ከእግዚአብሔር እንደተሰጠ ይታመናል። በዚህም ድንቅ ቀለበት የተፈጥሮ ነፋሳትን እና ውሃዎችን እንዲሁም እንስሳትንም ያዝ ነበር። ይህ የሰለሞን ቀለበት ከአባቱ ከዳዊት ኮከብ ጋር ተመሳሳይነት ያለው ባለ ስድስት ከዋክብት ቅርጽ ይዟል። የዳዊት ኮከብ፣ የሰለሞን ቀለበትና የላሊበላ ቤተ መቅደስ ውስጥ ያለው የባለ ስድስት ከዋክብት እንዲሁም የይምርሃነ ክርስቶስ አርማ ከእስራኤል እስከ ኢትዮጵያ የተዘረጋ ነው። የዳዊት ኮከብ ዘ ስታር ኦፍ ዴቪድ፣ የዳዊት ኮከብን እስራኤላውያን ማገን ዳቪድ ይሉታል። የዳዊት ጋሻ ማለት ነው። በተለይም እስራኤላውያን ሰዎችን ከአደጋ ለመጠበቅ የሚሆኑ ጠልሰሞችን ሲሰሩ እርሱን ያሰፍሩበት እንደነበረ ይነገራል። በላሊበላ የሚገኘው ከዳዊትም ሆነ ከሰለሞን አርማዎች ጋር ተመሳሳይ ነው። ይህ ባለመስቀሉ የዳዊት ኮከብ በይምርሃነ ክርስቶስ ቤተ ክርስቲያን ጭምር ይገኛል። በቅዳሴ ማርያም በተባለው እንድምታ መጽሐፍ ላይ የሰለሞን ቀለበት ወይም መህተብ ወይም ህቡዕ ስም ሐሩራኤል ጨርዋቅ ይባላል ይላል። ጥበብን የተጠበበበት ጠቢቡ ሰለሞን ለራሱ ሐሩራኤል ጨርዋቅ የሚል ስመ አምላክ የሰፈረበት ቀለበት ነበረው። ትእምርተ መንግስቱ ግርማ ሞገሱ እሱ ነው ይላል። የዚሁ ቀለበት ሚስጥር በቀለበቱ ላይ የሚገኙት ሶስት ጠልሰሞችና ሁለቱ ምስጢራዊ የእግዚአብሔር መለኮታዊ ስሞች ወይም አስማቶች ናቸው ማለት ነው።